የቀድሞው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ባሳለፋቸው 60 አመታት ውስጥ በርካታ ስራዎችን የመከወኑን ያህል ደግሞ በስኬቶች የሚነሱ እንዲሁም በድክመት የሚነሱ በርካታ ጉዳዮችን ልናነሳ እንችላለን። የድርጅቱን አላማ ተግባራት እንዲሁም ስኬቶችና ድክመቶች ምን ይመስላሉ የሚለውን ጥቂት ሐሳቦችን እንጋራለን። ቀዳሚ የሚሆነው እንግዲህ የአፍሪካ አንድነት ድርጅት በመስረታው የመጀመሪያዎቹ 210 አመታት የድርጅቱ ዋንኛ አላማ ቀኝ ግዛትን ኢምፔሪያሊዝምን ዘረኝነትና አፓርታይድን ከአህጉሪቱ ብሎም ከመላው ማጥፋት ሲሆን በዚህም አመርቂ ስራዎችን መስራት የቻለ ድርጅት ነው። በመስረታው የመጀመሪያዎቹ 210 አመታት ማለት ነው። ሌላው ቀኝ ግዛትን የመጀመሪያው በ1977 እንደ አውሮፓውያን አቆጣጠር 50 የአፍሪካ ሀገራትን ከአውሮፓውያን ቀኝ አገዛዝ ነጻ ማውጣት ችሏል። ይሁን እንጂ በአባል ሀገራቱ መካከል የኢኮኖሚ ትስስርን በመፍጠር ዲሞክራሲን በማስፈን ጸጥታና ደህንነትን በማረጋገጥ ረገድ የሚጠበቅበትን ያህል አልሰራም ተብሎ ይታመናል። 50 ያህል ሀገራት ከቅኝ ግዛት ነጻ ቢሆኑ ማለት ነው። ከዚህ መነሻነት ነው እንግዲህ በአፍሪካ መሪዎች ድርጅቱን ለመለወጥ ለማሻሻል የሚያስችሉ ሐሳቦችን በብዛት በመሰንዘራቸው በ2002 እንደ አውሮፓውያን አቆጣጠር ማለት ነው በደቡብ አፍሪካ ደርባን ከተማ የአፍሪካ አንድነት ድርጅት በአዲስ ተልዕኮ ወደ አፍሪካ ህብረትነት መቀየር ተችሏል ማለት ነው። ሌላው የአፍሪካ ህብረት እንግዲህ በስኬትነት የሚጠቀሱ ዋና ዋና ተግባራቶቹ የትኞቹ ናቸው ብለን ካልን በቻርተሩ በተቀመጠው መሰረት ህብረቱ በአባል ሀገራቱ ላይ ወታደራዊ ጣልቃ ገብነትን በማድረግ የጦር ወንጀሎችን፣ ዘር ማጥፋትን፣ ሰብአዊ መብት ጥሰቶችንና ሌሎች መሰል ወንጀሎችን የማስቆም መብት ተሰጥቶታል። በዚህ መሰረት የአፍሪካ ህብረት በተለያዩ የአፍሪካ ሀገራት ውስጥ ሰላም የማስከበር ስራዎችን ከውኗል። በምሳሌነት የምናነሳቸው ሀገራት አሉ፤ ብሩንዲ፣ ዳርፉር፣ ሶማሊያ፣ መካከለኛው አፍሪካ ሪፐብሊክ፣ ደቡብ ሱዳን፣ ሱዳንና ማሊ። የአፍሪካ ህብረት ውስጥ ሊከሰቱ ይችሉ የነበሩ ዘግናኝ እልቂቶችን መከላከል ችሏል። ህብረቱ በእነዚህ ሀገር ሰላም በማስከበር ጣልቃ በመግባቱ ምክንያት ማለት ነው። ሌላው በስኬት የምናነሳው የአፍሪካ ህብረት ስኬት የዲፕሎማሲ ጉዳይ ነው። በዲፕሎማሲ ረገድ ህብረቱ ለአፍሪካውያን ችግር አፍሪካዊ መፍትሄ በሚለው መርሁ መሰረት በአባል ሀገራት ውስጥ የሚከሰቱ ግጭቶችን በአደራዳሪነት ሚናን ተወጥቷል። ለአብነት ሁለት ጉዳዮችን እናንሳ። በደቡብ አፍሪካ ፕሪቶሪያ የተፈረመው በኢትዮጵያ ማዕከላዊ መንግስትና የህወሓት ስምምነት አንዱ ነው። ሌላው በኬንያ በ2007 እንደ አውሮፓውያን አቆጣጠር ማለት ነው ምርጫን ተከትሎ የተፈጠረውን ቀውስ እንዲረግብና ጥምር መንግስት እንዲመሰረት የሆነው በህብረቱ አማካኝነት ነው። ሌላው ጉዳይ የአፍሪካ ህብረት ስኬት ተብሎ የሚጠቀሰው ሰላምና ደህንነት ነው። በሰላምና ደህንነት ዘርፍ የአፍሪካ ተጠባባቂ ኃይል ወይንም አፍሪካን ስታንድ ባይ ፎርስ በተለያዩ የአህጉሪቱ ክፍሎች የተፈጠሩ የሽምቅ ውጊያዎችንና ተያያዥ የሆኑ ግጭቶችን የማስቆም ስራዎችን መተግበር ችሏል። በተለያዩ ጊዜያት የዲሞክራሲያዊ እንዲሁም ወታደራዊ መንግስታትን ከህብረቱ አባልነት አግዷል። በምሳሌነት ሀገራትን ብንጠቅስ ቶጎ፣ ሞሪታንያ፣ ኒጀር፣ ግብጽ፣ ሱዳንና ጊኒን የመሳሰሉ ሀገራትን ከአባልነት አግዷል ማለት ነው። ሌላ ጉዳይ በህብረቱ እንግዲህ በጥንካሬዎች ከተዘረዘሩት ከላይ ከተጠቀስናቸው ጉዳዮች ባሻገር በደካማ ጎኖች እንዲሁም በተግዳሮቶች የሚነሱ ጉዳዮች አሉ። ዋነኞቹን እናንሳ። በተለያዩ አባል ሀገራት መፈንቅለ መንግስቶች ሲከሰቱ ህብረቱ ለነዚህ ተገቢውን መፍትሄ መስጠት አልቻለም ተብሎ ይተቻል። በርካታ የአፍሪካ ሀገራት ታዲያ ሁለተኛው ጉዳይ ከሲቪል ሶሳይቲው ጋር ጠንካራ ግንኙነትና ትስስር መፍጠር አለመቻላቸው ሌላው ችግር ነው። ሌላው ደግሞ የገንዘብ ምንጩ የአፍሪካ ህብረት የገንዘብ ምንጭ ከፍተኛውን ከውጭ ሀገራት 75% ያክል የሚሆነውን ከህብረቱ አባል ሀገራት ውጪ ከሆነው መሰብሰቡ ህብረቱ ሌሎች ጣልቃ ገብነቶች እንዲኖሩት የውጭ አካላት ጣልቃ ገብነት እንዲኖሩበት ምክንያት ሆኖ ይጠቀሳል። ዋና ዋናዎቹ እነዚህ ናቸው።